እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከBahlie Ethiopian። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የምታዩትን የኪኒዋ ሰላጣ አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ ሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ መጀመሪያ ያው እስኪ ላሳያችሁ። በጣም ኪኒዋ ያው ብዙ ሰው ያውቀዋል። በጣም ጠቃሚ ተብሎ ግሉተን ፍሪ ነው ተብሎ በጠቃሚነቱ ነው አይደል የሚታወቀው። ማለት ሄልዚ ከሚባሉ ምግቦች ነው። ይሄ ከለሩ እኛ በአገራችን ጤፍ ለምሳሌ ነጭ ጤፍ፣ ሰርገኛ፣ ቀይ ጤፍ እንደምንለው አይነቱ የተቀላቀለ ነው እንጂ ለየብቻ ይሸጣል ማለት ነው። ቀዩ ነጩ ለየብቻ ይሸጣል። እኔ አሁን ይሄኛውን ነው የገዛሁት። አንድ ኩባያ በዚህ ለክቼ እኔ እንዴት እንደምቀቅለው አሳያችኋለሁ ማለት ነው። በጣም እኔ አሁን ይሄንን እንደ ሰላጣ ለቁርስ ላይ ማባያ እንደ ኦትስ እንደምንሰራው ኦትሜል መጠቀም እንችላለን። ሱፓችን ላይ መጨመር እንችላለን። ሰላጣችን ላይ ለብዙ ነገር ነው ይሄ ነገር የሚሆነው። በጣም ጤነኛ ነው። ክብደት መቀነስ የምትፈልጉ ሰዎች ምናምን ለእንደዛም በጣም አሪፍ ነው። ይሄንን ይመስላል ማለት ነው። አሁን መጀመሪያ የማደርገው አንድ ኩባያ የምፈልገውን ከቀነስኩ በኋላ ቀዝቃዛ ውሃ እላው ላይ እንደዚህ ለቅበታለሁ። እንደምታውቁት ኢንስትራክሽን አለው የራሱ እላው ላይ የተጻፈ ኢንስትራክሽን አለው። በዛ መሰረት ነው ማለት ነው የምናበስለው። እሺ አሁን እሳታችንን እንለኩሳለን። ውሃ እዚህ ጋር ያጠብኩትን ኪኒዋ እጨምራለሁ። ለአንድ ኩባያ አንድ ከግማሽ ውሃ አድርጌ አብሬ ጥደዋለሁ። ልክ እንደነገርኳችሁ እዚህ ላይ አንድ ግቤ ነው የምጠቀመው እኔ ማለት ነው። እዚህ ላይ ያለውን ኢንስትራክሽን እያየሁ ነው። ከዛ አንድ ጊዜ በደንብ መፍላት ከጀመረ በኋላ እቀንሰውና ከ13 እስከ 14 ደቂቃ እናበስለዋለን ማለት ነው። ሩብ የሻይ ማንኪያ ጨው እጨምርበታለሁኝ። እንደዚህ ያሉ ነገሮች ስንቀቅል መጀመሪያ ውሃ አፍልተን ከፈላ በኋላ ነው አይደል የምንጨምረው። ኢንስትራክሽኑ ላይ ግን እኔ የገዛሁት አሁን የሚለው እንደዚሁ አብሮ መጣድ ነው። ስለዚህ ጨዌን ጨመርኩኝ፣ እንከድናለን ማለት ነው። እንደዚህ አንድ ጊዜ ሲፈላ እሳቱን እንቀንስለታለን ማለት ነው። ክድን አድርገን 1-5 ደቂቃ እናስቀምጠዋለን አውጥተን ወደ ጎን። እስከዛ ድረስ ሌላ አትክልት ለዚህ ማባያ የሚሆነንን የምትፈልጉትን እናዘጋጃለን ማለት ነው በቤታችን ያለንን። እዚህ ጋር የቀቀልነው ክድን ሳደርገው ትንሽ የነበረውን ውሃ በእንፋሎቱ ምጥጥ አድርጓል። እዩት። 5 ደቂቃ ከድኛ ያስቀመጥኩት። ከዛ እዚህ ጋር እንደዚህ ገልብጥ እናደርገዋለን። ኢትዮጵያ ውስጥ ይሄ ነገር ላይኖር ይችላል እና ግዴታ ይሄ መሆን የለበትም። ያው ቢገኝ ጥሩ ነው፣ ግን ከሌለ ደግሞ ይሄንን ምስር ቀቅላችሁ እንደዚህ ሰላጣ አድርጎ መብላት ይቻላል። የቅንጬ አጃውን እኔ አሁን እሱ ሁሉ እጠቀማለሁ እንደዚህ ማለት ነው። እሺ አሁን እኔ አዘጋጅቻለሁ ማለት ነው የምፈልጋቸውን አትክልቶች። መጀመሪያ ሰላጣ ቅጠል አለኝ። ከዛ ያዘጋጀሁትን የቀቀልነውን ኪኒዋ እንጨምራለን። በዛ ማደርገው እራት ስለሆነ ነው። የሚፈልግ ሰው በጎን ድንች ካርቦሃይድሬት የምትፈልጉ ከሆነ ወይ ድንች አርስቶ ነገር ወይ ዳቦ ነገር መስራት ይቻላል ማለት ነው። ከዛ እኔ አረንጓዴ አተር አለኝ እዚህ ጋር
ያለንን ካሮት ያለው ሰው ካሮት እኔ አሁን ለምሳሌ ዛሬ ካሮት ስለሌለኝ ካሮት የለኝም እንጂ ቢኖረኝ ጥሬ ካሮት አዘጋጃለሁ ማለት ነው። ሽንኩርት ባቄላ ደግሞ እዚህ ጋር የታጠበ አለኝ የበሰለ ማለት ነው። ዘፍዝፈንም የራሳችንን ማዘጋጀት እንችላለን። ይዩት እንዴት እንደሚያምር። ከዛ ቲማቲም አለኝ። አይንም ነው የሚበላው አይደለ? ስለዚህ ማሳመር ያስፈልጋል። እዚህ ጋር አቮካዶ አለኝ። እዚህ ጋር አሁን ሰላጣ ነገር ቲማቲም ቅጠል ምናምን ስላለው ድሬሲንግ ማባያ ጁሲ ሲሆን ነው አንድ ነገር አይደለም የሚጣፍጠው። ድሬሲንግ ያስፈልገዋል። እዩት እንዴት እንደሚያምር። አሁን ድሬሲንጉን ደግሞ እንሰራለን። አሁን እዚህ ጋር እንደምታዩት የወይራ ዘይት አለኝ። ድሬሲንግ ቀይ ሽንኩርት ደቀቅ ተደርጎ የተከተፈ አንድ የሾርባ ማንኪያ አለኝ። ነጭ ሽንኩርትም እንደዚሁ የተከተፈ አንድ የሾርባ ማንኪያ አለኝ። ጨው እንጨምራለን የምትፈልጉትን ያህል እንዳይበዛ አድርገን በኋላ መጨመር እንችላለን። እኔ አንድ የሻይ ማንኪያ ጨመርኩኝ። ቁንዶ በርበሬ ትንሽ ጨምራለሁ፣ ግማሽ የሻይ ማንኪያ የሚሆን። ሎሚ አለኝ። ሎሚ ጨምራለሁ። አንድ ሎሚ ነው የምጨምረው። እኔ ሎሚና ጨው ደስ ይለኛል ሰላጣ ላይ። ያው መብዛት የለበትም ሁሉም ነገር ግን። ከዛ እኔ ራሴ ቤት ውስጥ ያዘጋጀሁት ሰናፍጭ አለኝ። የኢትዮጵያ ሰናፍጭ ማለት ነው። ትንሽ አደርግበታለሁ እንደዚህ። ይሄንን ይመስላል። ሰርታችሁ ሞክሩ፣ በጣም ነው የምትወዱት። ቪዲዮዬን ደግሞ ከወደዳችሁ ላይክ አድርጉ፣ ኮሜንት አድርጉ። ኮሜንት ማድረግ የማትወዱ ቢሆን እንኳን የሆነ ምልክት አስቀምጡ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።